የቴክኒክና ሙያ ኢንተርፕራይዞች ማለት ሀገራችን የተያዘችውን ፈጣን ልማትና ሀገራዊ ራዕያችን እውን ለማድረግ ወሳኝ ከሆኑ ስትራቴጂዎቻችን ውስጥ አንዱና ዋነኛው ነው። ብቃት ያለው ታታሪ፣ በራሱ የሚተማመን፣ በመልካም ስነ ምግባር የታነጸ፣ ስራ ወዳድ የሰው ኃይል በማፍራት እንዲሁም የጥቃቅንና አነስተኛ ኢንተርፕራይዞች ተወዳዳሪነት በማሳደግ በኩል ኮሌጆች የማይተካ ሚና እንዳላቸው ይታመናል። ዘርፉ ብቃት ያለው የሰው ኃይል የሚፈራበት እንዲሁም ለጥቃቅን አነስተኛ ኢንተርፕራይዞች ተወዳዳሪና ምርታማ እንዲሆኑ ለማስቻል የቴክኖሎጂ ድጋፍ፣ የክህሎት ስልጠና ድጋፍ ጥራትና ምርታማነት እንዲያሻሽሉ ልዩ የስልጠና ድጋፍ እንዲሁም የንግድ ስራ አመራር ስልጠና ድጋፍ የሚሰጥበት ነው። በቴክኒክና ሙያ ከሚሰለጥነው ሙያተኛ ውስጥ አብዛኛው በማህበር ወይም በግል የራሱን ስራ ፈጥሮ በሙያው የሚተዳደር በመሆኑ ሁሉን አቀፍ እገዛ ይፈልጋል። በገጠርም ሆነ በከተማ ለሚገኙ ስራ አጥ ዜጎች የስራ ገበያ ፍላጎትን መሰረት ያደረገ አጫጭር ስልጠና በመስጠት ሰፊ የስራ እድል በመፍጠር ኮሌጁ ትኩረት አድርጎ የሚሰራቸው ተግባራት መሆናቸውን እንረዳለን። የቴክኒክና ሙያ ኮሌጅ ለሰብአዊ ልማት ግንባታ ይህን ተከትሎ ለሀገር ልማት ያላቸውን ጉልህ ፋይዳ በመረዳት መንግስት በወሰደው ቁርጠኛ አቋም በዞናችን አንድ ብቻ የነበረው የቴክኒክና ሙያ ማሰልጠኛ ኮሌጅ አሁን 12 ለማድረስ ተችሏል። ይህ የገበዘ ማርያም ቴክኒክና ቀሪ ሊሟላለት የሚገባ ግብዓቶች የማትና አደረጃጀትም ብዙ ያልተሟሉለት ነገሮች በመኖራቸው እነዚህ እንዲሟሉ ለማድረግ ያልተቆጠበ እገዛ የምናደርግ መሆኑን ወረዳውን በመወከል ለማረጋገጥ እወዳለሁ። የዛሬ ተመራቂዎች በአብዛኛው በማህበር ወይም በግል ስራ ፈጥራችሁ የምትተዳደሩ በመሆናችሁ ምሩቃኑ ስራ እንዲፈጠርላቸው ተብሎ በመንግስት በተቀየሱ የተለያዩ የስራ በመፍጠር ወረዳው ከጎናችሁ ሆኖ ጠንክሮ እንደሚሰራ ላረጋግጥላችሁ እወዳለሁ። የዛሬ ተመራቂዎች በመልካም ስነ ምግባር በመታነጽ በእናንተ በኩል የሚፈለግባቸውን ሁሉን አይነት ድርሻ በትጋት እንድትወጡ አደራ እላለሁ። የዛሬ እጩ ተመራቂዎች እንኳን ደስ አላችሁ። እንኳን ደስ አላችሁ። መልካም በዓል፣ መልካም የስራ ዘመን። ታንክ ዩ። ሰኞች የጫቴ ሲጋራ የድባብ ደንበኞች የጀዝቦቹ